ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ኦማይመን ኪችን ነኝ። እንኳን ወደ እኔ ቻናል በሰላም ተገናኘን። በሰላም እና ዛሬ ደግሞ ይዤላችሁ የመጣሁት የብስኩት አሰራር ነው። ለረመዳን ጊዜ ብዙ ጊዜ ሙስሊሞች ጋር የተለመደ ለረመዳን ጊዜ የሚሰራ የብስኩት አሰራር ነው እና እንዴት እንደሚሰራና ምን እንደሚያስፈልገኝ እነግራችኋለሁ። በመጀመሪያ ዘይት አለኝ፣ በመቀጠል ስኳር አለኝ፣ ጥቁር አዝሙድ አለኝ፣ ወተት ግማሽ ወተት አለኝ፣ ግማሽ ኩባያ ወተት አለኝ፣ ሁለት እንቁላል አለኝ፣ ፒክን ፓውደር አለኝ፣ ሁለት ብርጭቆ ዱቄት አለኝ፣ በመቀጠል ማንኪያ አለኝ ማለት ነው። እንዴት እንደምናደርገው አሳያችኋለሁ። ዱቄቴን መጀመሪያ ወተታችንን እንጨምራለን። ወተታችንን ግማሽ እንጨምርና እያቦካን ነው የምናየው። እንቁላላችንን እንጨምራለን። እንቁላል እንደ ፍላጎታችሁ ነው፣ አንድ መጨመር ትችላላችሁ። በመቀጠል ስኳራችንን እንጨምራለን። ስኳርም እንደ ፍላጎታችሁ ነው። ከዛ ዘይት እንጨምራለን። ከዛ በደንብ አድርገን እንመታዋለን። በደንብ አድርገን ከመታነው በኋላ ስኳሩን በደንብ እናደባልቃለን። የእንቁላል መምቻ ካላችሁ እናንተ መጠቀም ትችላላችሁ። ይህም አለኝ የእንቁላል መምቻ፣ ግን እነዚህ በሹካ ነው ደስ የሚለኝ። አየዋለሁ ስኳሩ እንዴት ሳዳጓያችሁ ድፍን ለዛም ሹካ እኔ ደስ ይለኛል ለመምታት የሚችል። በመቀጠል ስኳሩን ካዋህድን በኋላ እዚህ ዱቄታችን ላይ ቤኪንግ ፓውደራችንን እናረጋለን። እዚህ ዱቄታችን ላይ አንድ ማንኪያ ቤኪንግ ፓውደር እናረግና ከዱቄታችን ጋር እንቀላቅለዋለን። እኔ በጓንት ማውካት አልችልም፣ በእጅ ነው የማወካው። እጄ በደንብ አድርጌ ታጥቤያለሁ። በደንብ አወካዋለሁ። በመቀጠል ደግሞ ጥቁር አዝሙዳችንንም ከላይ እንደዚህ እናሳነስበታለን። እንደ ፍላጎታችን እንዲበዛም ከፈለግን ማድረግ እንችላለን ጥቁር አዝሙዳችንን። ወተቱን እንዳለ ያልጨመርኩትኝ እያወካው እንዲቀጥን ስለማልፈልግ ከደረቀብኝ ጨምራለሁ። እንደምታዩት ታያችሁ አልቀጠነም። ከደረቀ ድንገት ጠብ እያደረግን እናሻለን ማለት ነው። ኖርማሊ ቤታችን ውስጥ በሻይ በምን ብንበላው አሪፍ ነው፣ ተመራጭ ነው ቢኖር ማለት ነው። ልክ እንደ ኩኪስ ነው። ወተት ብዙ አላስፈለገኝም። በነገራችን ላይ ወተት ሲበዛ ይደርቅብናል። መብዛት የለበትም ወተት። እንዳልኳችሁ በኋላ ለመውከት በወተት ይሻላል በሚለው ነው።
አላስፈለገኝም። እንቁላል 2 ስለነበረው ደንባ ገናሻዋለን። እንደዚህ ካደረግን በኋላ ድብልል አድርገን በመቀጠል ዚጋችን መጀመሪያ ማጽድቼዋለሁ። ትንሽ የተደፋፋ ነገር ስላለ ቦታችንን በደንብ እናጸዳና እንዳምጠዋለን ማለት ነው። እንደዚህ ካጸዳን በኋላ ትንሽ ዘይት እናደርግበትና መሬቱ እንዳይዝብን እኔ እዚህ ላይ መዳመጥ ስለሚመቸኝ ነው። ነው እዚህ የእንጨቱ መዳመጫ ካላችሁ በእንጨቱ መዳመጥ ትችላላችሁ። እዚህ ላይ ነው የሚመቸኝ እንጨቱ ስለሚንቀሳቀስብኝ እዚህ ላይ ነው የምዳምጠው። በደንብ በሳሙና ቦታውን እናጸዳውና ኦልሬዲ ምግብ የምንሰራበት ነገር ቢሆንም አወራ ምናምን ሊኖረው ስለሚችል በሳሙና በንጹህ ውሃ በደንብ አድርገን ካጸዳን በኋላ መዳመጥ እንችላለን ማለት ነው። እንደኔ የሚንቀሳቀስባችሁ ማለት ነው። እንጨቱ የሚንቀሳቀስባችሁ ከሆነ ይሄ ጥሩ ፍቱን መድኃኒት ነው። ጫውን እየቀየርን እንዳንመጣለን ማለት ነው። በደንብ አድርገን ካዳመጥነው በኋላ ቅርጽ ማውጫ ካላችሁ በቅርጽ ማውጫ ከሌላችሁ ደግሞ በቢላ መቆራረጥ ትችላላችሁ ማለት ነው። እኔ አሁን በቢላ ነው የምቆራረጠው። በቢላ ራሱ የምንፈልገው አይነት ቅርጽ ማውጣት እንችላለን። እንደምታዩት ሁሉንም እንደዚህ ቆራርጬ ሰርቪስ ነው እንደምታዩት። በመቀጠል ዘይቴን አግዬ ጠብሰዋለሁ ማለት ነው። እንደዚህ ቆራርጫቸዋለሁ። በአራት ማዕዘን እንደዚህ አድርጌ ቆርጫለሁ። በመቀጠል ደግሞ እንደዚህ
አድርጌ ቆርጬዋለሁ። በቢላም በፈለጋችሁት አይነት ቅርጽ አድርጋችሁ መቆራረጥ ትችላላችሁ ማለት ነው። በመቀጠል ደግሞ ዘይቱን አግዬ እጠብሰዋለሁ። ይሄው ዘይቱን አግዬ ተመልሼ መጥቻለሁ። ዘይቱ እንደጋለ ትንጥዬ ቆርጠን ከሊጣችን እንደዚህ ማድረግ አለብን። እንደዚህ ከሆነ ግሏል ማለት ነው። ስለዚህ እንጨምራለን ማለት ነው። እንደዛ አድርጌ ሁሉንም እንከተዋለሁ። እየጋፋውን ማለት ነው። ዘይቱ እንዳያቃጥላችሁ መጠንቀቅ አለባችሁ። ብስኩት ቶሎ ቶሎ ስለሚመስል እያገላበጥን ማየት አለብን እንዳያረጅን። እንደደረሰና እንዳልደረሰ እያገላበጥን እናዋለን ማለት ነው። ገፋ ገፋ እያደረግን ቦታ ማመቻቸት እንችላለን ማለት ነው። እንደምታዩት እንደዚህ ያደረግን እንጠፋለን። መብሰሉን እያየን እናውጣለን። መጥበቀ አያችሁ አሁን ይሄ በስሏል። እንደዚህ በማጥለያ ላይ ሶስት አድርገን እንደዚህ እናውቃቸዋለን። የበሰሉትን እያየን ማለት ነው። ዘይቱ አንድ ላይ እንደጣበን እንትናችን ማውጫችን እንደዚህ አይነት ነገር ቢሆን ይመረጣል። እኔ በዚህ መልኩ ሁሉንም እንደዚህ ካበሰልኩ በኋላ ተመልሼ እመጣለሁ ማለት ነው። እንደምታዩት ይሄንን የመሰለ ብስኩት ወጥቷል። እንደምትወዱት ተስፋ አደርጋለሁ። በጣም አሪፍና በጣም ቀላል የሆነ ነገር ነው። ፍርፍር ያለ ነው። እንዲህ ስንበላው ፍርፍር ያለ ነው። በጣም ነው የሚጣፍጠው። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። ባይ